የአረንጓዴ አሻራ የችግኝ ተከላ መርሃ ግብር በአማራ ክልል በምዕራብ ጎጃም ዞን ሰሜን ሜጫ ወረዳ ተክሌ ዳቢ ቀበሌ ርዕሰ መስተዳድር ተመስገን ጥሩነ የቤኒሻንጉል ጉምዝ ክልል ርዕሰ መስተዳድር አቶ አሻድሌ ሐሰንን ጨምሮ የሁለቱም ክልሎች ከፍተኛ የስራ ኃላፊዎች ና የምዕራብ ዋና አዛዦች በተገኙበት የአቮካዶ ችግኝ በመትከል ተጀምሯል ባለፈው አመት አምስት ቢሊየን በላይ ችግኝ መተከሉን ያወሱት ርዕሰ መስተዳድር አቶ ተመስገን ጥሩ ነ በተያዙ አመትም የኢኮኖሚ ጠቀሜታን ከብዛ ህይወት ጥበቃ ጋር በማስተሳሰር የፍራፍሬ ችግኞችን መትከል ትኩረት የሚሰጠው መሆኑን ተናግረዋል የምንተክላቸው ዛፎች የምንተክላቸው አትክልትና ፍራፍሬዎች ከዚህ በፊት እንደነበሩ ተተክለው የሚቀሩ ሳይሆን ለአካባቢው አርሶአደር ለአካባቢው ስነ ምህዳር መጠበቅ የሚያስፈልጉና ከተጠቃሚነት ጋር የተሳሰሩ በመሆኑ ለዚህም ከፍተኛ ትኩረት ሰጠን የክልሉ መንግስት የሚሰራ ይሆናል በአረንጓዴ አሻራ የችግኝ ተክላ አመራሃ ግብር ከአማራ ክልል ህዝብ ጋር መሳተፋቸው እንዳ አስደስታቸው የተናገሩት የቤንሻንጉል ጉምዝ ክልል እርሰ መስተዳድር አቶ አሻድሊ ሀሰን የኢኮኖሚ ጠቀሜታ ያላቸው ችግኞችን መትከል ምቹ መሬትና የአየር ጸባይ ላለው ክልላቸው በተሞክሮነት የሚወሰድ ነው ብለዋል ኢኮኖሚያዊ ጠቀሜታ ያላቸው ችግኞችን በመትከል ይሄ የምናደርገው የምግብ ዋስትና እና ከድህነት ለመውጣት የብልጽግና መንገዳችን ለማረጋገጥ አሁንም በዚህ ላይ በተግባር ያየ ነው የአፎካዶ ችግኝ ተክላ ፕሮግራም ለቤንሻንጉል ጉሙዝ ክልል ትልቅ ተሞክሮ ይሆናል ብዬ ወስዳለሁ የክልሉ የአካባቢ ደህንና ዱር እንስሳት ጥበቃና ልማት ባለስልጣን ዋና ዳይሬክተር ዶክተር በላይነ አየለ እንደሚናገሩት የሀገር በቀል ዝርያዎችን ለመታደግ ችግኞችን አዘጋጅቶ መትከል ስፋት ሊሰራበት የሚገባ ነው ይላሉ ከአትክልትና ከእንደዚህ አይነት ምግብ ዋስትና ከሚያረጋግጡ ፍራፍሬዎች በተጨማሪ አገር በቀል የሆኑ ዝርያዎች ለመጥፋት የተቃረቡ ዝርያዎች እንደ ዝግባ እንደ ቀረሮ እንደ አበሻጥድ እንደ ወይራ የመሳሰሉ ዛፎችን በመትከል ከጥፋት እንድንታደጋቸው ነው በዚህ አጋጣሚ ማሳስበው በመርሃ ግብሩ የባህር ዳር ዩኒቨርሲቲ ባዘጋጀው የምርምር ስፍራ ለአቮካዶ ልማት የተዘጋጁ ችግኞችን ከመትከል ባለፈ ባለፈው አመት የተከሉ ችግኞች ጽልቀትም ተጎብኝቷል ለኢቲቪ ራሄል ፍሬው ባህር ዳር